በአብ በወልድ በመንፈስ ቅዱስ ስም የዘላለም አምላክ እግዚአብሔር ሆይ ይህን ሰዓትና ጊዜ ስለሰጠህ እናመሰግናለን። አቤቱ አባቶቻችን አምላክ፣ የአብርሃም ይስሐቅ ያዕቆብ አምላክ፣ የጌታችን የመድኃኒታችን ኢየሱስ አባት፣ በምትወዱ ልጅ ስም እናመሰግናለን። እኛን ጠብቀህን አርተናል፣ አባት ሆነናል። አቤቱ ፊትህን አብርተህልናል፣ በዘላለም ፍቅር ወድህናል፣ አንድ ልጅህን ሰጥተህናልና ምስጋና ይገባሃል። አባ አባት ብለን የምንጮህበትን የልጅነትን መንፈስ ስለሰጠን ተመስገን እንልሃለን። የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ ሆይ ምስጋና ይገባሃል። መድኃኒታችን ሆይ ስለ እኛ በደል ስትል ቤዛ መድኃኒት ሆነ ከሰማያት ስለወረድክ በመስቀል ላይ በመሰቀል የበደላችንን ዕዳ ስለከፈልክ ወደ ዘላለም ፍቅርም ስላፈለስከን እናመሰግንሃለን። በአንተ የተደረገልን በጎና ታላቅ ነገር ሁልጊዜ እናመሰግናለን። ቸርነትህ ሁልጊዜ ከኛ ጋር ስለሆነ ምስጋና ይገባሃል። መንፈስ ቅዱስ ጳራቅሊጦስ ሆይ ምስጋና ይገባሃል። የውስጣችን መውረሻ፣ የልጅነታችን መንፈስ የምታጽናናን የምታበረታን አምላክ መድኃኒት ብርሃን በብርሃን ብርሃን የምታሳየንህና እናመሰግንሃለን። እንዲሁ በጸጋ በኃይል እንድጠብቀ እንድታበረታ ለምንሃለን። እግዚአብሔር አምላካችን ለሀገራችን ሰላም እንዲሆን፣ እርቀኞች እንዲታረቁ፣ ሰላም እንዲመጣ፣ የትዕቢተኞች ልብ ሜዳ እንዲሆን፣ ህዝብና ወገንህን እንድታስብ ለምንሃለን። ስለሰማህን በጌታችን በኢየሱስ ክርስቶስ ስም እናመሰግናለን። በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይሁን ዛሬም ዘወትርም እስከ ዘላለም አሜን። ተወዳችሁ እግዚአብሔር ልጆች፣ የተባረካችሁ መድኃኔዓለም ልጆች ሁላችሁ እንደምን አላችሁ? እንደምን ቆያችሁ? ብዙ ቸርነት ያለው አምላክ ክብር ምስጋና ይገባዋል። በዛ ምሕረትና ቸርነት የሚያኖረን የዘላለም አምላክ የተመሰገነ ይሁን። ዛሬ ስለ ሁለት አይነት አማኞች ነው የምንነጋገረው። እነዚህ ሁለት አይነት አማኞች በእግዚአብሔር ፊት ያላቸውን ቦታ ነው የምናየው። እኛ ከየትኛው ወገን እንደሆንን ራሳችንን መዝነን ክብራችንን እንዲሁ ደግሞ ጉድለታችንንም በዛው በቃል ውስጥ እንለካለን። እንግዲህ በመጽሐፍ ቅዱስ ሰምተው ያመኑ እና አይተው ያመኑ ሁለት አይነት አማኞች አሉ። ሰምተው ያመኑት በመጽሐፍ ቅዱስ ላይ ቀደም ብለው የነበሩት ነቢያት ናቸው። የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማያት እንደሚወርድ በመንፈስ ቅዱስ ትንቢት ሰምተው ነበር። በእርግጥ አላዩትም፣ ግን እነሆ በኤፍራታ ሰማ ነው፣ በዱር ውስጥ አገኘ ነው እያሉ ቀደም ብለው ዘመናት ተሻግሮ ከዘመናት በፊት በነበሩት ዓመታት የክርስቶስን መምጫ ቀን ይመለከቱ ነበር። ነቢዩ ኢሳይያስ በ54ኛው ምዕራፍ ላይ እንደጻፈው መሲሁ ክርስቶስ ቁስለኛ ሆኖ ሲቃትት፣ የሕዝብን ኃጢአት ተሸክሞ እንደ በግ ሲታረድ፣ በእሱ ቁስል ዓለም ሲፈወስ ይመለከት ነበር። ነገር ግን ይሄ ከሆነ ከ700 ዓመት በኋላ ነው በትክክልም ክርስቶስ ተወልዶ ቤዛ መድኃኒት ለመሆን ወደ መስቀል ሄደው። እንግዲህ እነዚህ ነቢያት ጥንት የነበሩት እነ ዳዊት፣ ጥንት የነበሩ እነ አብርሃም፣ እነ ሙሴ፣ ሌሎችም አበይትና ደቂቀ ነቢያት በአጠቃላይ ቀደም ያሉትን ዘመናት ውስጥ ሆነው በሚቀጥለው ዘመን ስለሚገለጠው የእግዚአብሔር ጽድቅና እውነት ተረድተው ነበረ። እነሱ ግን የተረዱት ሰምተው ነው። በእምነት ጆሯቸውን ያዳመጡት በእርግጥም እግዚአብሔር ይሄን ያደርጋል ብለው ተስፋን ጠብቀው የጾሙም የጸለዩም በተግባር ይጠብቁት ነበር። ለምን ትጾማላችሁ? ምግባችሁን ለምን ትተዋላችሁ? ብትሏቸው መሲ ይመጣል ብለው ይመልሱላችኋል። ሙሴ የከበረውን የፈርዖንን ቤተ መንግስት ስቶ ወደ ኮሬብ ምድረ በዳ በረሃ የወጣው ስለ ክርስቶስ ሲል ነው። ክርስቶስ የሚወለድበት ህዝብ አባል ነኝና ዝም ብዬ ከዓለም ርኩሰት ጋር ተቀላቅዬ መኖር አልፈልግም በማለት ትቶ የወጣው ክርስቶስ እንደሚመጣ አስቀድሞ ተመልክቶ ነው። እነዚህ እንግዲህ ሰምተው የተመለከቱ ሳያዩ ያመኑ ናቸው። ሁለተኛዎቹ አምነው የተገኙት ክርስቲያኖች አይተው ዳሰው ያመኑ ናቸው። እነዚህ የክርስቶስ ደቀ መዛሙርት እነ ቅዱስ ጴጥሮስ፣ እነ ቶማስ፣ ሌሎችም የተባረኩት 120 ቤተሰቦች፣ 12 ሐዋርያት፣ 500 ቤተሰቦች፣ በኋላም 8000 እንዲህ እያለ ክርስቶስ በነበረ በስጋ በተገለጠባቸው ዘመናት ሲመላለስ ያዩት ስሙን ቸርነቱን ተአምራቱን የተመለከቱ
ከእጁ እንጀራ የበሉ ከቃሉ የሰሙ አምነው የተከተሉት ደግሞ አሉ። እውነት ለመናገር አይቶ ማመን ብዙ ከባድ አይደለም። በዓለም ስርዓትም ማየት ማመን ነው ይባላል። ማየት ወደ ማመን ያመጣል። በእርግጥ አንዳንዴ ደግሞ ልብ ሲዘጋ ማየትም ወደ ማመን አያመጣም። ምክንያቱም የእግዚአብሔር ኢየሱስ ክርስቶስ በእስራኤል ምድር ሲመላለስ ሲወለድም ሲመላለስም ያላዩት ነበሩ። ብዙ ያልተረዱት ያልተገነዘቡት ነበሩ። ጌታ በተወለደ ጊዜ ሄሮድስ የት ነው የሚወለደው? ክርስቶስ የት ይወለዳል? ብሎ የፈሪሳውያንን እና የጻፍትን ጉባኤ በጠየቀ ጊዜ በኤፍራታ በቤተልሔም ይወለዳል ብለው ነበር። ግን እነሱ ሄደው አላዩትም። እድለኞች ቢሆኑ ሄደው አይተውት እንደረኞቹ ሰግደው አምነው ይመጡ ነበር። ጌታችን በይሁዳ ምድር ሲመላለስና ሲያስተምር ብዙዎቹ በንቀት ቀና ብለውም እንዳላዩት የምትመለከቱት በጌቴሰማኒ ማን እንደሆነ የሮም ወታደሮች ለይተው ስለማያውቁት የሚስም ምልክት ሰጪ ይሁዳን ይዘው መምጣታቸው ነው። እንግዲህ አይቶ ለማመንም ያልታደሉ ማየትም የማይፈልጉ ደግሞ ልበ ጨካኝ ሰዎች ምድራችን ላይ አሉ። አይተውም ቸርነቱን፣ ስራውን፣ ድንቅ ነገሩን አይተውም ዛሬ ድረስ በጥያቄ የሚኖሩ ደግሞ ብዙ ክርስቲያኖች አሉ። ትናንት ያሻገራቸው እግዚአብሔር ረስተው ዛሬም በጥያቄ የሚኖሩ አሉ። ባህረ ኤርትራ በፊታቸው ተከፍሎ የሞት ወጥመድ ተሰብሮ ዛሬ እንደርሰው ደግሞ ዛሬ ላይ ሆነው ነገን ስለማለፍ የሚጨነቁ ብዙ ሰዎች አሉ። እነዚህ እያዩ ቶሎ የማያምኑ ለማመን የሚዘገዩ የእግዚአብሔርን የማዳን ስራ ከማመን ወደኋላ የሚሉ ባለማመንም ምክንያት እግዚአብሔር እንደሚቀየም የማይረዱ የማይገነዘቡ ናቸው። ነገር ግን እነዚህኞቹ ሁለተኛዎቹ አይተው ያመኑት ተመስግነዋል። የጌታችንን ቸርነት ያዩ እነ ጴጥሮስ ተሹመዋል፣ ተልከዋል፣ ወደ ትልቅ ከፍታ መጥተዋል። ግን ሳያዩ የሚያምኑትን ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ብፁዕ ብሏቸዋል። በእግዚአብሔር መንግስትም በጣም ትልቅ ቦታ የሚሰጣቸው ሆነዋል። እነዚህ ሳያዩ የሚያምኑ መጽሐፍ ቅዱስ ብፁዓን ናቸው ይላል። በእግዚአብሔር ፊት የተመሰገኑና ክብር ምስጋና የሚገባቸው ማለት ነው። ብፅዕና የጌታችን ኢየሱስ ክርስቶስን መሰቀል አላመንም። እኛ ሲወለድም ቤተልሔም አልነበርንም። በእርግጥም ከእኛ ልደት በፊት ሺህ ዓመታት በፊት የሆነውን ይህንን እውነት የጽድቅ እውነት አባቶቻችን ስለነገሩን መጽሐፍት ስለተረኩልን አምነን አሜን ብለን በመቀበላችን ምክንያት የተቀበልነው ትልቅ ዋጋ አውቃችሁትና አስባችሁት ታውቃላችሁ? ቤተሰቦቼ እግዚአብሔር ቃል ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል ዮሐንስ ወንጌል ምዕራፍ 1 12 ላይ። ይሄ የእግዚአብሔር ልጅ የመሆን ስልጣን በነጻ የሚታደል ይመስላችኋል? እግዚአብሔርን አባቴ ሆይ ብለህ ለመጸለይ በአባት መንግስት ስፍራ እንዳለ ለማመን ዝም ብሎ እድል የሚወድቅ ይመስላችኋል? እግዚአብሔር ሚዛን የለውም። የእግዚአብሔር መንግስት በእርግጥም የሚዛን መንግስት ነው። ስራን የሚመዝን አምላክ ነው። ሰዎች እንደዚህ አይነት ክብር የሚቀበሉት ክርስቶስ የእግዚአብሔር ልጅ እንደሆነ ተቀብለውት አምነውበት ለህይወታቸው መድኃኒት እንደሆነ የቁስላቸው ፈዋሽ እንደሆነ ህመሙ፣ ቁስሉ፣ መከራው እንዲሁ ደግሞ ትምህርቱ፣ ወንጌሉ የህይወታቸው መመሪያ እንደሆነ አምነው ለሚቀበሉት የእግዚአብሔር ልጆች ይባሉ ዘንድ ስልጣን ተሰጥቷቸዋል። ልጅ ሆኖ ልጅነትን የመቀበል ስልጣን በጣም ትንሽ ስልጣን አይደለም። አሁን እናንተ በቤተሰቦቻችሁ ውስጥ አንድን ልጅ ከመሬት አንስታችሁ ልጄ ነው ብላችሁ ተቀበላችሁት ሙሉ መብት ከልጆቻችሁ እኩል ሙሉ መብት ብትሰጡት ምን አይነት ዋጋ አለው? እሱ እንዴት አይነት ከባድ እንደሆነ አስቡት። ምን አይነት ከባድ ውሳኔ እንደሆነም አስቡት። ይህንን ውሳኔ ስትወስኑ በጣም ሰው ያለ ይገረማል፣ ያደንቃቸዋል፣ ደጎች ብለው ሊያመሰግኗችሁ ይችላሉ። እንግዲህ አንድ ምንም የማይገባው ሌላ ሰው የወለደው ሰው መጥቶ የእናንተ ልጅ ሲሆንና ቤተሰብ አካል ሲሆን ምን አይነት መልካምነት ቤታችሁ ውስጥ እንዳለ ነው የሚያሳየው። እንግዲህ እግዚአብሔር ልጆች ያደረገን በዚህ ልክ ነው። እኛ ተጥለን ሳለን የመጀመሪያው ሰው የአዳም ልጆች ሙታን ሆነን ሳለ የኮነኔ ልጆች ሆነን ሳለ ከሰማያት ወርዶ በመጣው በኢየሱስ ክርስቶስ በመድኃኒታችን ከድንግል በተወለደው ቤዛ ስላመንንና ስሙ መድኃኒታችን ነው ብለን ስለተቀበልን እግዚአብሔር ልጆች እንድንባል ስልጣን ሰጠን። ይሄ እንግዲህ ሳያዩ የሚያምኑ ሰዎች ሽልማት ነው። ሳያዩ የሚያምኑ ሰዎች
ዋጋቸው የእግዚአብሔር ልጆች ተብሎ የመጠራት ስልጣን ነው። አባቶቻችን ወላጆቻችን በልክ አነገሩንም እነት ለመናገር ስለ ተጠመቅንለት ሁነት ስለ ዳንበት መንገድ አብራርቶ የነገሩን ወላጆች ያሉን በጣም ጥቂት ሰዎች ነን። ብዙዎቻችን ሳንሰማው ነው ግን አምነነው ነው ይኖር ነው ማይተማርገ ነው ሳንከለው ሳንጥለው አንዳንዴ ኑሮ ያታለለን እንደዛ እንደገዳ መቆሮንቶስ ፈተና ወድቀ ብትሰግድልኝ ይሄን ዓለም ሰጣሉ የተባለን ያን ፈተና ተቋቁመን የለም ማህተሜን አልበጥስም ብለን ቆመናል። ሰዎች ስለ ማህተም ሲያስቡ ማህተም የአንድ ሃይማኖት የተለየ ታርጋ ብቻ ይመስላቸዋል። ግን አይደለም። ማህተም ኢየሱስ ክርስቶስን በልቤ ተሸክሜዋለሁና አልከደው ሞቼ እገኛለሁና ብለን የምንመሰክርበት ውጫዊ ምልክት ነው ያ ማህተም። ያክር እኔ ክርስቲያን ነኝ በክርስቶስ የዳንኩ ነኝ ብለን ማህተሙ ላይ ያለው መስቀል መዳናችንን የምንናገርበት። እኔ የታተምኩት ለኢየሱስ ክርስቶስ ነው። በውስጤ የደም ማህተም አለ። አይን ማህተም አለ። ከማልበጥስም ብለው በታማኝነት ጸንተው የዚህን ዓለም ትግል ፈተና ተቋቁመው ክርስቶሳቸውን ያለ እውቀትም ቢሆን እንደው በየዋህነት ጠብቀው የቆዩ በጣም ብዙ ሰዎች አሉ። ብዙዎቻችሁ ታውቃላችሁ፣ በምትሰሩባቸው ቦታዎች የሚያባብሏችሁ፣ እምነታችሁ እንድትቀይሩ የሚፈልጉ፣ አስፈሪ መንገድ እንደሆነ የሚያስተምሯችሁ፣ የስተት መጽሐፍቶችን እያቀበሏችሁ ክርስትናችሁ እንድትጠራጠሩ፣ ከህይወት መንገድ እንድትወጡ የሚያባብሏችሁ አስተሪዎች እንዳሏችሁ አንዳንዴ ይረዳለሁ። አንዳንድ እህቶች ሲያናግሩ ያን ብቻ አይደለም፣ ያላመነ ሰው መጥቶ ላግባሽ ይልሻል። በቁመናው፣ በሀብቱ፣ በወንድነቱ፣ በፍቅሩ ትወጀዋለሽ፣ ግን እምነትሽን ደግሞ ሊወስድብሽ ድርድር ያቀርባል። የለም ብለሽ እየወደድሽው ያጣሽው ለክርስቶስ ለፍቅሩ ስትይ ልክ እንደ ሙሴ ከፈርዖን ቤት ይወጣሽ ጠንካራ ሴትም ብዙ አለች። በየቦታው በክርስቶስ ጉዳይ ባናውቀው ባንረዳው እንኳ እንዲሁ ያዝ አድርገ ነው የጠበቅን ሰዎች አለን። እሱን ደግሞ የበለጠ እየተረዳ ነው ስንመጣ ክርስቶስን የምናጣ ከሆነ ለሚያምኑት በስሙ ለተጠሩት እግዚአብሔር ልጆች ሲባሉ ዘንድ ስልጣን ሰጣቸው የሚለውን የከበረ የስጦታ ጸጋ ጥለ ነው እንሄዳለን ማለት ነው። አያችሁ፣ ላይ ጌታ ኢየሱስን አላምነውም፣ መድኃኒት አይደለም፣ አልተወለደም፣ አልወረደም ብለን ብንክደው፣ በሌላ አስተሳሰብ ብንቀይረው የእግዚአብሔር ልጆች የመሆን ስልጣናችንን ከእጃችን እናጣለን ማለት ነው። እና እንግዲህ ይህንን ትልቅ ክብር ያገኘ ነው ሳናይ ስላመንን ነው። ሳያዩ የሚያምኑ ብፁዓን ናቸው ተብሎ ከተነገረለት ወገን መሆናችንን ማወቅ አለብን። ብፅዕናችንን አክብረን ልንጠብቀው በሚገባ ልንይዘው ይገባል። አንዳንድ ጊዜ ከዚህም አልፈን በህይወት እምነታችን ውስጥ ደግሞ ለምሳሌ እግዚአብሔር በጓደኞቻችን በቤተሰቦቻችን ሲሰራ እየተመለከትን ገና ለእኛ ባይሰራልንም ቀድመን አምነን የምንጠብቀው ሰዎች አለን። እኔ እንዲሆናለሁ ብለን እርግጠኞች የምንሆንበት ጊዜ አለ። እግዚአብሔር ደግሞ ያንን ሲያደርገው ትመለከታለች። አታዩትም፣ ግን ሰዎች ያን ነገር ሲቀበሉ ስትመለከቱ ያው አምላክ የኔ አምላክ ነው ታማኝ ነው ብለው በዛ በባልንጀሮቻቸው ስራ ያንን እያዩ ለእኔም ተደርጓል ብለው በህይወታቸው ያላዩትን ነገር አምነው የተደረገላቸው ሰዎች አሉ። አንድ ምሳሌ ብነገራችሁ ደስ ይለኛል። ይሄ ነገር ግልጽ ነው እንዲገባችሁ። በቅርብ ጊዜ ነው አንድ አገልጋይ ባለቤት ሁለት ወንድ ልጆች ትወልዳለች። እነዚህ ወንድ ልጆች ከተወለዱ በኋላ 8 ዓመት ሙሉ ሌላ ልጅ አልወለደችም፣ መውለድም አልቻለችም። ግን ሁልጊዜ እግዚአብሔር ለእኔ 2 ሴት ልጆች ይሰጠኛል መንታ ልጆችን እወልዳለሁ ትላለች። ይህንን የምትልበት ምክንያት መጽሐፍ ቅዱሳዊ እውቀት ስለነበራት ነው። ያቺ ሴት ሳራን ታውቃታለች። ያቺ ሴት ኤልሳቤጥን ታውቃታለች። ያቺ ሴት ሐናን ታውቃታለች። ያቺ ሴት ድንግል ማርያምን ታውቃለች። በእነሱ እግዚአብሔር የሰራውን ስራ ታውቃለች። ያቺ ሴት በዙሪያ ባሉ ሰዎች እግዚአብሔር የሚረዳቸው የሚያግዛቸው የዋሃን አማኞችን ህይወት ትመለከታለች። ስለዚህ ይህ አምላክ የኔም አምላክ ነው እና እኔ የምፈልገውን የምወደውን አይከለክለኝም እግዚአብሔርን አምነዋለሁ ብላ ትጠብቃለች። እና 8 ዓመት ያው ቆየች። እንግዲህ 8 ዓመት ሙሉ ይሰጠኛል ልጅን አገኛል ያው መንታ ልጅ ብላ አንድ ሴት እያመነች 8 ዓመት ሲቆይ ሰው ምንድን ነው ሊረዳ የሚችለው? ቤተሰብ ምን ሊል ይችላል? ሞኝ አድርጎ ነው የሚቆጥራት። እግዚአብሔር ረዳትና 9 ዓመት ሲሆን ትጸንሳለች፣ ትመረመራለች። ሄዳ ሆስፒታል ስትመረመር
መጨረሻ ላይ መንታ ልጆች እንደተነሰች ይነግራታል። ያው እሷም ነቷ ነው። ከዛ ጾታዎች ደግሞ የሚለይበት ሰዓት ሲደርስ አንድ ወንድ አንድ ሴት ሁለት መንታ ልጆችን ጸንሰሻል ሲላት፣ በፍጹም በፍጹም እኔ የጸነስኩት ሁለት ሴት ልጆችን እንጂ ሁለት ወንድና ሴት ልጆች በሆዴ አልያዝኩም ትለዋለች። በጣም ይገረምና ይስቅባት። አትቀልጃለሽ እንጂ አንቺ ምንድን ነሽ? ከሳይንስ ከዚህ ምን ማለት ነው? በቃ ይንቃታል። ያው ሐኪሙ አልትራሳውንድ ላይ ያለውን ውጤት እየተመለከተ ምን ማለት ነው ብሎ ያጣጥለዋል የእሷን እምነት። በኋላ ታስቸግረዋለች። የሰጠኝ ውጤት ልክ አይደለም፣ እኔ በማህፀን ያሉ ሁለት ሴቶች ናቸው ስትለው፣ በይ እንግዲህ ይላትና ይጽፍላታል፣ ሌላ ቦታ ሄደሽ ሌላ አልትራሳውንድ እንድታይና ሌላ ሐኪም እንዳያት ሌላ ቦታ ይወስዳታል። ቆይታ በቀጠሯ ሰዓት ወደዛ ሐኪም ስትሄድ ያኛው አልትራሳውንድ የሚያሳየው በማህፀኗ ሁለት ሴቶች እንዳለ ነው። በኋላ ተደውሎ ይነገረዋል። ሐኪሙ በጣም ግራ ይገባዋል። እኔ ያየሁት ወንድና ሴት ነው፣ እንዴት አንቺ ሴቶች መሆኑን አወቅሽ ሲላት፣ እኔ አውቃለሁ እግዚአብሔር አምላኬን ሁለት ሴት ልጆች እንደሚሰጠኝ በመንታ ልጆች አውቅ ነበር፣ አስቀድሜ የምመለከት ስለነበረ ከዛ ውጭ አይሰጠኝም፣ ታማኝ አምላክ አለኝ ትለዋለች። ያው እግዚአብሔር ረድቷት እነዚህ ሁለት ልጆች ወልዳ ዛሬ ትልቅ ልጆች ሆነዋል። እነዚህ ልጆች እና እቺ ሴት አሁን እቺን ብላችሁ ሴት መካከላችን ያለች ጓደኛችን ቤተሰባችን ናት። በዚህ ሴት ህይወት ውስጥ የሆነው ምንድን ነው? እግዚአብሔር ለሰው ያደረገውን ነገር ለእኔም ያደርጋል ብላ በሰው ነው ያየችው፣ በራሷ ላይ አላየችው። ሳታይ ግን አምናለች። ሳታይ ስላመነች ብጽህና ከእሷ ጋር እግዚአብሔር ባርኳታል፣ አላሳፈራትም። በቤተሰቦቿ በጓደኞቿ አልፎ ተርፎ ይኸው ዛሬ እኛ የምንማርበት ታሪክ እንዲኖራት አድርጓታል። እንግዲህ አይተው የሚያምኑ አሉ። አይተን የምናምን አለን። ቸርነቱን፣ ምህረቱን፣ ትድግናውን፣ ፍቅሩን፣ በጎነቱን እያየን የምናምን ሰዎች አለን። በነገራችን ላይ እሱን እያየን በደንብ ማመን አለብን። የእስራኤል ትልቁ ችግር እያዩ ያለማመን ነበር። ትናንትና ያሻገራቸውን እስራኤል እግዚአብሔርን እልፍ ብለው ይረሱት ነበር። ወደ ግብፅ መልሰን፣ ወደ ግብፅ መልሰን እያሉ ጮሆ ነበር። እንግዲህ በተአምራት ነው የተሻገሩት። ታውቃላችሁ የኤርትራ ባህር ለሁለት ሲከፈል በዓለም ላይ በጣም ትልልቅ ከሚባሉ ተአምራት አንዱ ነው። በትልቅ ተአምራት ውስጥ አልፈው ተመልሰው ባሮች ወደ መሆንና ጡብ ወደ መስራት ይመኝ የነበረው ልባቸው እያዩ የማያምኑ ናቸው። እንደገና ደግሞ እንጀራ ከሰማይ ከወረደላቸው በኋላ ውሃ ጠማን ብለው ደግሞ ሲያጉረመርሙ ስታያቸው፣ እዛ ሄደው 39 ዓመት ሙሉ እግዚአብሔር አስተምሯቸው ጨርሰው በ39ኛው ዓመት እግዚአብሔር ትወርሳላችሁ ባለን ሀገር የሚቀመጡ ተቀማጮቹ ኤናቃውያን ብንወጋቸው የማናሸንፋቸው ብርቶች ናቸው ብለው ወደኋላ እንመለስ ብለው ሲደራጁ ስትመለከቱ እያዩ የማያምኑ ልበ ጠንካራ ሕዝቦች እንዳሉ ትመለከታላችሁ። አንዳንዴ እሱ ነገር እኛም ጋር እንዳለ እኔ በግሌ ይሰማኛል። በመዝሙርም ገልጨዋለሁ፣ ክንድህን እንዳላየው ኃይልህን እንዳላየው ሲመሽና ሲነጋ ዘወትር እጨነቃለሁ። አያችሁ፣ ትናንትናን አልፈን ትናንት ተሻግረን እግዚአብሔርን እጅ አይተን ማዳኑን አይተን ቸርነቱን አይተን መግቦቱን አይተን ምስክርነቱን አይተን ነገ ይሆናል ብለን የምንፈራው ነገር ሲፈጠር ስመለከት ያ የእስራኤል ልብ ቅሬታ እኛም ልብ ውስጥ እንዳለ እንመለከታለን። ግን ሁሌም ቢሆን የሚሻለውን እያየን መታነጽ ይገባናል። ሳያዩ ያመኑትን እነዛን ትናንትና በነበረው ዘመን እግዚአብሔር ይሰራል ሲባሉ ይሰራል እያሉ ጎንበስ ቀና ያሉትን እነዛን እንደ ቃና ዘገሊላው ሰርግ ቤት አስተናባሪዎች ጋን ጠቡ ሲባሉ ጋን እያጠቡ ውሃ ቅዱ ሲባሉ ውሃ እየቀዱ ውሃ ወይን ሆኖ አልቅዱ እየተባሉ ምን ሳይከራከሩ ጎንበስ ቀና እያሉ የጌታችንን ማዳን የሚተባበሩ የሚያጎሉ አማኞች ደግሞ አሉን። እንደዛ አይነት ሰዎች በመሆን የህይወታችንን ሚዛን ጠብቀን መኖር ይገባናል። እና እንግዲህ እነዚህን ሁለት ነገሮች እንደተገነዘባችሁ ታምናለሁ። በክርስቶስ ጉዳይ ላይ ክርስቶስን አይተው ያመኑ አሉ። እኛ ሳልናይ እንደ ነቢያት ታምነናል። ስለዚህም እኛ ይህን በማመናችን ምክንያት እግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 1 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነሱ እግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጥቷቸዋል። ይባሉ ሳይሆን ይሆኑ ዘንድ ስልጣን የተቀበልንበት ምክንያት ክርስቶስን ስላመንን ስለሆነ ነው። እና ይህንን ሳናይ በማመናችን የተቀበልነው ክብራችን ነው። እንደገና በህይወታችን መኖራችን ደግሞ ቸርነቱን እያየን ትናንት ያለፍነውን እያየን ነገን ደግሞ እንደዚሁ በሱ የምንማር ሰዎች የምናልፍ ሰዎች አለን። ደግሞ ያልተደረገም ነገር ይሁንልኛል ብላ እንደዛ ሴት
አምኖ ደግሞ ሳያዩ አምነው ኑሮን የሚታገሉ የሚሻገሩ ሰዎችም አለና እንደዚህ ሁሉ ማቅጣጫ የእምነታችን መንገድ እንድንመለከት ነው ያስተማረን መከረን ጌታ መስካና ይገባዋል መንፈስ ቅዱስ ሁሌ በቃሉ ስለሚመከረን በመክሩ ድንቅ ነው መስካና ደማደለም ያስተምረን ጸጋው ይደግፈን እኔንም ደካማውን ሰነፉን አገልጋዩን እናንተንም ልጆቹን እግዚአብሔር ይባርክ የእግዚአብሔር ቸርነት የእመቤታችን በረከት የምሕረት ጥበቃ አብሮን ይሁን ቀሲስ አሸናፊ ገብረ ማርያም ነኝ።